ሄኖክ ባለው ነገር ተደስቶ የሚኖር መልከ ቀን ወጣት ነው። ከለታት ባንዱ ቀን ግን ደስታውን የሚያጠፋ ነገር ገጠመው። ነገሩ እንዲህ ነው። ከብዙ አመታት በኋላ ከቀድሞ የትምህርት ቤት ጓደኛው ጋር በመንገድ ላይ ይገጣጠማል። ለማመን እስኪያዳግተው ድረስ ጓደኛው አዲስና የቅርብ ሞዴል የሆነች መኪና እንዲያዝ ይመለከታል። ታዲያ ወደ ቤቱ ሲመለስ ፊቱ በሐዘን ተሞልቶ ይተክዝ ያዝን ጀመር። ምክንያቱ ደግሞ እሱ ወደ ኋላ እንደቀረ እንደከሰረ አስቧልና ነው። ይሁንና ይህ ወጣት ያላወቀው ነገር ቢኖር ጓደኛው መኪናውን ከሰው ተውሶ ለመመለስ እየሄደ መሆኑን ነው። ትግስት እንደተለመደው በጠዋት ወደ ቢሮ እየገባች ሳለ ጓደኛዋ ሊያን ከባሏ ጋር መኪና ውስጥ ስትስቅ ስትጫወት አየቻት። ይባስ ብሎ የሊያ ባል ከመኪና ወርዶ በር ከፍቶ ሲያወርዳት ስታይ ንዴቷን መቆጣጠር አቅቷት ተናዳ ጥላቸው ሄደች። ባሏ ለእሷ ፍቅር እንደማይሰጣትና እንደማይንከባከባት ማሰብ ጀመረች። ያን ቀን ማታ ለምን ከመኪና ወርደህ በር አትከፍትልኝ በሚል ሰበብ ከባለቤቷ ጋር ተጋጨች። ትግስት ያላወቀችው ነገር የነ ሊያ መኪና የፊት በሩ ላይ ብልሽት ስላለው ከውጭ ካልሆነ በስተቀር ከውስጥ መከፈት አለመቻሉ ነው። ሳባ ከረዥም ጊዜ በኋላ የልጅነት ጓደኛዋን ራይልን ታገኛታለች። አብረው ጥሩ ጊዜ እያሳለፉ ነበር። ድንገት የሳባን ሳቅ የሚያጠፋ ነገር ተከሰተ። ራሂል የሚያማምሩና ለአይን የሚያሳሱ ሶስት ልጆቿን ለሳባ ታሳያታለች። ሳባ ይህን አይታ ስሜቷ ክፉኛ ይረበሻል። ምክንያቷ ደግሞ ለረዥም ጊዜ ለማርገዝ ብትጥርም ሳይሳካ እየጨነገፈ ቀርቷልና ነው። ይሁን እንጂ ሳባ ያላወቀችው ነገር የጓደኛዋ ልጅ በካንሰር በመያዙ ምክንያት መኖር የሚችለው ለአንድ ዓመት ብቻ ሲሆን፣ ቀሪዎቹ ሁለት ልጆች ደግሞ የማደጎ ልጆች መሆናቸውን ነው። ሕይወት ሁሉንም አንድ አይነት በሆነ መንገድ የምታስተናግድ መድረክ አይደለችም። ምናልባት የምትፈልገው ስፍራ ላይ ያልተቀመጥክ ወይንም የምትመኘውን ነገር አላገኘህ ይሆናል። አንተ ጋር የጎደለህ ሌላው ጋር ስታየው ሁሉ ይሞላለት መስሎ ነው። አይነቱና መጠኑ ይለያይ እንጂ ሁሉም ሰው የራሱ ጉድለት አለው። ከሩቅ ያማረ ኑሮ ሁሉ የስኬት ምልክት፣ ከውጭ የሚታይ አንጸባራቂ ነገር ሁሉ ወርቅ አይደለምና ባወቅከው ልክ የሰውን ሕይወት አትመዝን፣ የራስንም አታቅልል። ያወቅክ የመሰለ ያላወቅከው ብዙ አለና ስለዚህ በምንም አይነት የህይወት ትግል ውስጥ ብትሆን ደስታን ምርጫ አድርግ። ሁልጊዜ በፈጣሪ ደስ ይበልህ፣ ከምንም በላይ ደግሞ ተመስገን በል። አስታውስ፣ ራስህን ከራስ ጋር ብቻ አወዳድር። ብሩክ ሲቲ ነኝ። ቸር ቆዩልኝ።